ሰምታችኋል ድብቁ ጦርነት የአሜሪካ ሁለተኛው የማሸበር ምዕራፍ እየመጣ ነው ኢትዮጵያ እጅግ ትጠንቀቅ ኢትዮጵያ በገባችበት የህልውና ፈተና የውጭ ጣልቃ ገብነት እንዳለ ደግሞ ደጋግሞ የታየ ነው ጽሁፍ በመጽሐፍ ሪፖርት በመፈብረክ ሀሰተኛ ክስ በመፍጠር ያልተደረገ ነገር የለም ይህንን ክስተት የአሜሪካ የክፍለ ዘመኑ የጦር ስልት ሃይብሪድ ዋር አንዱ አካል እንደሆነ ደግመን ደጋግመን የዘገብነው እውነት ነው አሜሪካ ሶሪያንና ቦስኒያን ያፈረሰችበት ትልቁ ትጥቋ በውስጥ የሚዋጋው በመሳሪያና ጥይት የምትረዳው አማጺ ኃይል አልነበረም ዋናው ሀገር ያፈረሰው የመረ ጦርነቱ ነው ሀገርን ለማፍረስ ህዝብን አንድነቱን ማሳጣት ጥርጣሬ መንዛት እርስ በእርስ እንዳይተማመን በራሱ በመንግስቱ በሀገርነቱ እንዳይተማመን ማድረግ ነው ከጦር ዘመቻው በፊት የማፍረሻ መንደርደሪያው ይሄ በቦስኒያና ሶሪያ ዘይዶ ታይቷል አሜሪካና የውጭ ኃይሎች ለህወት ያላደረጉት ነገር የለም ለወንጀሎቹ ሁሉ አደባባሽ ከመሆን አልፈው በሳተላይት ጦሩን አቅጣጫ እስከ መምራት እያዩ እስከ ማገዝ ደርሰዋል አሁን የተሰማው በግንባር ተገኝተው አብረው ተዋጉ ብዙም አይደንቅም በእርዳታ ስም ያስገቡትን ያስታጠቁትን መኪና ብዛት ያየ ሌላም ይጠረጥራል የሆነ ሆኖ የሳተላይት ስልክ መስጠቱ ማሰልጠኑ ከላይ እያዩ በዚህ ግቡ እንደ መልአክ ጠባቂ መምራታቸው ከሱ አልፈው የውጭ ኃይሎች በግንባር አብረው መከላከያን መውጋታቸው የድብቁ ጦርነት ምዕራፍ አንድ ብቻ ነው የአሜሪካ ሃይብሪድ ዋር አሁኑ ወራሪው ህዋት ደሴንና ኮምቦልቻን ከተቆጣጠረ ወዲህ ደቂቃም ሳይቆይ ሁለተኛውን ምዕራፍ እያቀጣጠለው ይገኛል ኢትዮጵያውያንና ኢትዮጵያዊን ያሉ እጅግ ልንጠነቀቅ ይህን እየመጣ ያለውን ምዕራፍ ሁለት ዘመቻ እንዴት ራሳችንን ሀገራችንን መታደግ እንደሚገባን እውነቱን አውቀን መጠንቀቅ ግድ ይለናል ምን እየመጣ ነው ቀረብ ብለን እንመልከተው በቀጣይ ቀናት ኢትዮጵያን የሚያሸብር የመረጃ ጦርነት እየጠነከረ ይመጣል ገና ካሁኑ መሬት ላይ ወራሪው ያገኘው ጊዜያዊ ድል ሀገር እንዳበቃለት ጦርነቱ እንዳለቀ የሚመስል ከፍተኛ ቅስቀሳ በማህበራዊ ሚዲያ ና በመደበኛ የውጭ ሚዲያዎች በምስልና ድምፅ ጭምር በመቀናበር ማሸ የሚሸበሩን አንድ ብለው ጀምረውታል ኮምቦልቻ ተይዛለች ለማለት አልጀርዚራ መከላከያ ወደ አቢያዲ በኦራል መኪና ተጭነው ሲጓዙ ያለበትን ምስል አሁን ህዋት ኮምቦልቻ ገባ ለሚለው አውጥተውታል ህወት ኮምቦልቻ የገባው አንድ ጥይት ሳይተኩስ ነው ያውም በእግሩ ይሄ ጠላትን የማግዘፍ በሁሉም መልኩ የስነ ልቦና ድቀት በህዝቡ እንዲመጣ ለማድረግ የታለመ አሜሪካ ከጀርባ የምትመራው ቅልቅሉ ጦርነት አካል ነው ውጊያ መስዋት መቀደድ መጠገን መመለስ እንዳለ ግልጽ ቢሆንም አሁን ኢትዮጵያ አጠቃላይ ጦርነቱን እንደተሸነፈች ተደርጎ እንዲራገብ እየተገፋ ነው የኢትዮጵያ መከላከያና የወገን ጦር ከሰሞኑ የጨበጠውን ድል አንድ እርምጃ ወደ ኋላ የወሰደ ውክል አጋጥሞታል ይህንን ተከትሎ ታዲያ የሚዘገበው እንደሆነ የሚነገረው ጫፍ የረገጠ ማሸበር ነው ገና የባሰ ነገር ካሁን በኋላ መስማታችን አይቀርም ለአዲስ አበባ 300 ኪሎ ቀራቸው ህዋት ከሸኔ ጋር በአንድነት ሊዋጉ ተገናኙ ሸኔ ፊንፊኔን አጥሯል በሁለት ቀን ብቻ ያልተባለ የለም መከላከያ ተበታትኗል ሲሉን ሀገር ፈርሷል ህወት ስልጣን ሊጨብጥ ነው ብለው ማደናበሩን ሰው በወሬ ተፈቶ መንግስትና ሰራዊቱ ላይ ራሱም ላይ ያለውን ተስፋ እንዲቆርጥ ለነገው የሽምቅ እንቅስቃሴ ዛሬ የስነ ልቦና አዘቅቱ ውስጥ ሊከቱን ከፍተኛ ዘመቻ ዘመቻ ቁጥር ሁለት ጀምረዋል የህወት የውጭ አጫፋሪ ነጭ አክቲቪስቶች አሁን ላይ ምን እየለጠፉ ምን እያስወሩ እንደሆነ መመልከቱ ብቻ እውነቱን ይነግራቸዋል የመንግስቱን ፎቶ ለጥፈው 1991 ተደገመ ይሉናል ህወትና ጀነራሎቹ ደሴን ሳይሆን አራት ኪሎን በር የያዙ አይነት እየቀሰቀሱ ነው መንግስቱ ኃይለ ማርያም የዚህ አድባሬ ወረራ ድሬዳዋ ድረስ መጥቶ አዋሽን ቆርጦ የተመከተ መሆኑን ይዘነጉታል የአሜሪካ ሃይብሪድ ዋር በኢትዮጵያ በዋናነት የማህበረሰቡን የመንግስትና የመከላከያ ምልከታ ማዛባት ነው ቀጣዩ ምዕራፍ የመከላከያ ኃይል ተዳክሟል ወይንም አይችልም ሲያስጮሁ እንደ ሸኔ ያሉ ሌሎች ኃይሎች መነሳታቸውን ደግሞ በጎን ያራግባሉ ያውም ያለቅጥ እየለጠጡና እያጋነኑ ህዝቡ አንድ እንዳይሆን ደግሞ በውስጥ ጠላትህ ብዙ ነውና እዚህ እንዲህ ተደረገ እዚ ለዛ እንደዛ ተደረገ ውስጡ እንዲሸበር ማድረግ ቀጣዩ ስልት ነው አሜሪካ የህዝቡን የመንግስትና የመከላከያ እምነት በአንድ ጎኑ እየሸረሸረች በሌላ በኩል ለዓለም አቀፉ ማህበረሰብ ትግራይ ላይ የዘር ማጥፋት ስትል ትጮኋለች ተበድለዋል ምስኪን ናቸው በማለት አለም አቀፍ ሀዘኔታ ለወራሪውን በሚሰጠው መልኩ ከንፈር በመምጠጥ ብቻ እንዲታይ አውሬነቱ ዘረፋው ገዳይነቱ አቃጣይነቱ እንዲሸፈን ከልቧ ትሰራለች ታዲያ ቀጣዩ ምዕራፍ ሁለት የድብቅ ጦርነቱ መልክ ብዙ ነው ባለብዙ ብዙ መልክ ዘመቻ ነው እጅግ አደገኛ የሆነው ግን በኢንተርኔት አማካኝነት የሚዞረው ሀሜት ነው በቀጣይ ምን ሊባል እንደሚችል እናስቀምጠው ከሰሞኑ የመንግስትና የመከላከያ ከፍተኛ አመራሮች ራሳቸውንና ቤተሰባቸውን ለማትረፍ ከሀገር ወጡ ሐሜት ይሰማል ይሄ ታክቲክ በሶሪያ ተቃዋሚ የተወሰነ ቦታ ከያዘ በኋላ የተነዛ ወሬ ነበር ምዕራፍ ሁለት የሃይብሪድ ዋር ጦርነቱ መንግስት ከአናቱ እየፈረሰ ነው የሚል መተማመኛ በህዝቡ እንዳይኖር ህዝብ ብቻውን እንደቀረ መንግስት እንደማያተርፈው ማስወራት ነው ይሄ ሌላም አጀንዳ አለው መንግስት ላይ መተማመኛ ያጣ ህዝብ ሌላ ኃይል እንዲቀበል ሲያመቻቹት ነው ውስጡ በጥርጣሬ ተወጥሮም እነሱ ቁርጠኛ ካልሆኑ እኔ ወይንም ልጄ ለምን ጦር ሜዳ እገኛለሁ የሚል ተቃውሞ እንዲኖረው በቀጣይ አሸባሪ ለመቅጣት መንግስት በሚያደርገው ረብረብ የፈለገውን ድጋፍ ማሳጣት ነው አላማው አሜሪካና አጋሮቿ በመዕራፍ ሁለት የቅልቅል ጦርነት ስትራቴጂዋ የህዝቡን ሞራል በመስበር ተስፋ መቁረጥን መከፋፈልና መከዳዳትን መተማመንን መናድ ማስረጽ ነው አላማዋ ይሄ ከሆነላት ቀጥሎ የምታደርገው ራስዋን ጥሩ አለቃ መስላ ማቅረብ ነው አሜሪካ የአሸባሪው ወረራ አሳስቦኛል ምናምን ትልና ይሄ እንዲቆም ድርድር ይምጣ ስትል ገላጋይ ትመስላለች ይህንንም ትላንትና ባወጣችው መግለጫ አሳይታለች ህዝቡንና መንግስትን ህዝብን ከህዝብ መለያየት የመረጃ ጫናው ገና በሚያስፈራ ደረጃ ይመጣል ከህዋት ጊዜ ከነበረው የበለጠ ብሔር መራገቡን ከሰሞኑ እናየዋለን ይሄ ክልል እንዲህ ሆነ ማህበረሰቡ ይህንን አደረገ የመከፋፈሉ መረጃ ዋናው ይሆናል መንግስትና መከላከያ ያልዋለበት ክስም የተፈበረከ ይወጣል ካሁኑም ጥምዘዛው ተጀምሯል ተጋሮዎች ላይ የብሔር ማጽዳት ሊደረግ ነው ዓለምን አሜሪካ መንግስት ላይ የበለጠ ለማጮህ የምትጠራበት ጉዳይ ይሆናል መለያየት መጠራጠር መሰነጣጠቅ መተው ይሄ ነው ከጦር በፊት ሀገር የሚፈርስበት የአሜሪካ የጦር መንገዱ መፍትሄው ምንድ ነው ካላችሁ ይሄ እንደሚመጣ እጅግ የሚጮህ ዘመቻው አስደንጋጭ በሆነ መልኩ እንደሚበረታ ተረድቶ የበዛው ወሬ ዓላማው ምን እንደሆነ ቀድሞ መረዳት ነው ጠቅላይ ሚኒስትር አብይ አህመድ ያሉት ነገር የመፍትሄው ቁልፍ ነው በጠላት ፕሮፖጋንዳ ከተረበሽን ይሄ የሚጠቅመው ጠላትን ብቻ ይሆናል አንዳችን አንዳችንን ከሰማንና ከተባበርን ጠላትን በጉልበቱ ማንበርከኩ የሚቀል ስራ ነው ነበር ያሉት ታዲያ አሁን ለኢትዮጵያ የሚበጀው ከፍተኛ መተባበርና መደማመጥ ነው ከሁሉም ከጦርነቱ ዘመቻ በላይ የስነ ልቦና ተኩሱ እንዳይበትነን መጠንቀቁ ነው ዋናው ህልውና ናስጠብቀን የምንቆምበት መንገድ ከሰሞኑ የሉኝታው ቀርቶ ይህንን አደጋ ያየ እርምጃም መንግስት ወስዷል ይኸውም አብዛኛው ሽብር አይታችሁ እንደሆነ የሚ የሚነሳው ከውጭ ሚዲያዎች ነው የኮምቦልቻ ና ደሴ ጉዳይ ሳይጠናቀቅ ቀናት ቀድመው ሚዲያውን አልቋል ሲሉ ያጥለቀለቁት የውጭ ሚዲያዎች ታዲያ የሀገር ውስጥ መረጃ ሰጪዎች የእነሱን እየገለበጡ መናገሩ አሁን ተገጥቷል ኢትዮጵያ አሁን ውስጧን የራሷ ድምጽ እንጂ የአሸባሪው ምላሶች የውጭ አራጋቢዎችን መስማት ማቆም ይገባታል መንግስት ህዝብ ወራሪ ሆኖ ያሰማራውን ህወት ለመመከት ህዝብን ማሰለፍ ላይ ቀደም ሲል እክል እንደነበረበት ራሱ አምኗል ከስተት ተመልሶ አሁን ህዝብን ማሰለፉ እንደ ሀገር ታውጇል። የቻለው ጦር ሜዳ ገብቶ ሲፋለም የተቀረው حزب ጥርጣሬውን ጥሎ ውዥንብሩ ያሰቱ ወሬውም አላማው ገብቶት እንዳልተነካ አንድነቱ ጣሊያንን እየመከተ ዚያድ ባሬን ያባረረ አቅሙ አሁንም እንዳልተነካ እውነቱን ወደ ህሊናው መልሶ ከመደናገር በመቆጠብ ከዋትና ምላሱ አሜሪካና የመረጃ ጦር ምዕራፍ ሁለት እየመጣ መሆኑን ተረድቶ በጽናት መቆም ይገባዋል ይሄው ነው ኢትዮጵያ ታሸንፋለች እምነታችን ነው መሰናዶን ከወደዳችሁት ላይ ሀሳብ አስተያየት ካላችሁ ያላችሁ መሰል መሰናዶዎች ሊደርሷችሁ ሰብስክራይብ ማድረጉን አይርሱ ሰላም ለኢትዮጵያችን ሰላም ለአፍሪካችን ሰላም ለዓለማችን ሰላም ለሁላችን ይሁን ሰናይ ጊዜ በቸርቆዩን